የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኢትዮጵያ ውስጥ ካሉ የፖለቲካ ፓርቲዎች አንዱ ነው። ፓርቲው በአብዛኛው በኦሮሚያ ክልል የሚንቀሳቀስ ሲሆን በተለያዩ ጊዜያት በወቅታዊ ጉዳዮች ላይ መግለጫ ሲሰጥ ይደመጣል። ከሰሞኑም በጎንደር ተከስቶ የነበረውን ግጭት አስመልክቶ ድርጊቱ እንደሚያወግዝ ጠቅሶ በወጣው መግለጫ ላይ በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም አካባቢ መስጊዶች መቃጠላቸውን ጠቅሷል። የፓርቲው መረጃ ይዘን የምዕራብ ጎጃም ዞንን ጠይቀናል። የዞኑ ኮሚኒኬሽን ጉዳዮች ኃላፊ አቶ ዘመኑ ታደለ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በመግለጫው የጠቀሰው መረጃ ከእውነት የራቀ ነው ብለዋል። የኢድ አል ፈጥር በዓል በመላው ምዕራብ ጎጃም ዞኖች በመቻቻል በፍቅር ያለምንም ችግር ተከብሯል ያሉት ኃላፊው ፓርቲው ያነሳው በሬ ወለደ ወሬ ነው ባይ ናቸው። ህብረተሰቡም ከእንዲህ አይነት አካላት ራሱን ሊጠብቅ ይገባልም ብለዋል። የፖለቲካ ፓርቲዎች ህዝብን የመምራት ኃላፊነት እንዳለባቸው መጠን ከእንዲህ አይነት የፖለቲካ ጥቅም ፍለጋ ሊታቀቡ ይገባል ሲሉም መልእክታቸውን አስተላልፈዋል። በሌላ በኩል የፍኖተ ሰላም ከተማ አስተዳደር በኦሮሞ ፌዴራሊስት ኮንግረስ ኦፌኮ መግለጫ ዙሪያ ለፌዴራል መንግስት ደብዳቤ ጽፏል። በደብዳቤውም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባወጣው መግለጫ የፍኖተ ሰላም መስጊድ እንደተቃጠለ በመግለጽ ያልተደረገ የሌለ ያልታሰበ የማይታሰብ ወሬ ፈጥሮ በቀን 23/08/2014 አሰራጅቷል ብሏል። ነገር ግን በዕለቱ በፍኖተ ሰላም ከተማም ሆነ በምዕራብ ጎጃም ዞን እንዲሁም በአማራ ክልል ያለምንም ችግር እጅግ ሰላማዊ አብሮነትን የሚያጠናክርና ሙስሊሙም ክርስቲያኑም በደስታ በልልታ በሰላም 1443ኛውን የኢድ አልፈጥርን በዓል ማክበሩን እናረጋግጣለን ሲል ጠቅሷል። ይሁን እንጂ ያለምንም የመረጃ ምንጭ ከመሬት አፍሶ ከአየር ላይ ቀዝፎ እድሜ ልኩ ግጭትን የሚናፍቀው ሰላም ጠል አስተሳሰብ የተላበሰው የከሰረ ፖለቲካ ቁማርተኛ ቅጠሉን ብር ነው ብሎ የሚጣላ የፖለቲካ አመራር ስብስብ ያለበት መሆኑን ቢገባንም አንድ በታሪክ ትልቅ የሆነ የኦሮሚያን ሕዝብ እንወክላለሁ ከሚል ፓርቲ እንዲህ አይነት የውሸት መረጃ ማሰራጨቱ ፓርቲው ምን ያህል ከሕዝቡ የራቀ ለሰላም ጠንቅ መሆኑን ያሳየበት የዜጎች በሃይማኖት በብሔር ሳይነጠጠሉ አብሮ የመኖር ሰብአዊ ባህሪ የሚጻረር ጸረ ሰላም ፓርቲ ሆኖ አግኝተነዋል ብሏል በደብዳቤው። ፓርቲው በኢትዮጵያ ምርጫ ቦርድ እውቅና ተሰጥቶት የሚንቀሳቀስ ህጋዊ እንደመሆኑ በከተማችን ላይ ያልታየ ያልተሰማ በፍጹም ከእውነት የራቀ የውሸት መግለጫ በበሬ ወለደ ብሎ ፍኖተ ሰላም ከተማ መስጊድ ተቃጠለ ብሎ መግለጫ ስለሰጠ የፌዴራል መንግስት ፓርቲው በህጋዊና በአስተዳደራዊ እርምጃ እንዲጠይቅልን ተገቢ እርምጃ እንዲሰጥልንና መስጊድ ተቃጠለ በሚል የተላለፈው መልእክት በራሱ መግለጫ ይቅርታ ጠይቆ እንዲያስተላልፍልን በጥብቅ እንጠይቃለን። ፓርቲው ግጭት የሚናፍቀው ሰላም ጠል አስተሳሰብ የተላበሰ የከሰረ ፖለቲካ ቁማር ተኛ በመሆኑ ህዝቡ በሐሰተኛ ወሬ ሳይደናገር የቀደመ ሰላማዊ እሴቱን ጠብቆ እንዲሄድም ሲል ከተማ አስተዳደሩ በደብዳቤ ጠይቋል። ፍኖተ ሰላም ከተማ በርካታ ሙስሊሞች የሚኖርባት ከተማ ስትሆን ሙስሊሙም በቤተ ክርስቲያን ስራ፣ ክርስቲያኑም በመስጊድ ስራ እየተባበረና እንደ አንድ አፍ ተናጋሪ እንደ አንድ ልብ መካሪ በመሆን ልብስና ገላ ሆነው ያለምንም ልዩነት በፍቅር በአብሮነት በመተባበር የሚኖርባት ከተማ ናት። ይህ የከተማችን እሴት ትናንትናም የነበረ ነገም የሚቀጥል ነው። ማንም በሚያሰራጨው የውሸትና የፈጠራ መረጃ ሊያውከው የማይችለው የህዝብ አንድነት አለ። ጉዳዩን በተመለከተ ኦፌኮን ለማነጋገር ያደረግነው ጥረት አልተሳካም።
ይህ በእንዲህ እንዳለ ኦፌኮ ባወጣው መግለጫ የፍኖተ ሰላሙን ጉዳይ አስመልክቶ ጠቅሶት የነበረው ሀሳብ ከማህበራዊ ትስስር ገጹ ላይ አንስቶታል።